እንወያይ። ጤና ይስጥልኝ አድማጮች፣ እንደምናምሽታችኋል። የኢትዮጵያ መከላከያ ሰራዊትና የህዝባዊ ወያኔ ሀርነት ትግራይ በመጻሩ ህወሓት ኃይላት ባደረጓቸው ውጊያዎች እስካሁን በውል ባይታወቅም በርካታ ሰዎች መገደላቸውና በሺዎች የሚቆጠሩት መፈናቀላቸው ተዘግቧል። ከ40 ሺህ በላይ ሰዎች ወደ ሱዳን መሰደዳቸውንም የተባበሩት መንግስታት ድርጅት የስደተኞች መርጃ ድርጅት አስታውቋል። ማይካድራ በተባለው ከተማና አካባቢ ከ600 በላይ በአብዛኛው የአማራ ተወላጅ የሆኑ ሰላማዊ ሰዎች ሳምሪን በሚል ስም በተደራጁ የትግራይ ወጣቶች በግፍ ሲጨፈጨፉ በአካባቢው የሰፈረው የትግራይ ሚሊሻና የፖሊስ ኃይል ከጨፍጫፊዎቹ ጋር ተባባሪ እንደነበር የኢትዮጵያ የሰብአዊ መብት ኮሚሽን በመግለጫው አስታውቋል። ኮሚሽኑ የሰብአዊ መብቶች ባለሙያዎች የምርመራ ቡድን ወደ ቦታው በመላክ የመጀመሪያ ደረጃ ምርመራ ማካሄዱንም ገልጧል። አምነስቲ ኢንተርናሽናል በበኩሉ በማይካድራ የተፈጸመውን አሰቃቂ እልቂት አውግዟል። ሌሎች ሰብአዊ መብት ጥሰቶችም በገለልተኛ ወገን እንዲጣሩ ጥሪ አድርጓል። የኢትዮጵያ መንግስት ከፍተኛ ባለስልጣናት ህግን ማስከበር ስላሉት የትግራይ ዘመቻ ዓለም አቀፉ ማህበረሰብን ለማስረዳት በውጭ አገራት ጉዞ አድርጓል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም በትግራይ ስላለው ሁኔታ በዝግ ስብሰባ መወያየቱ ተዘግቧል። የትግራይ ዘመቻ በኢትዮጵያ ውስጣዊና ዓለም አቀፋዊ ፖለቲካዊ ሂደቶች ምን መልክ ሊይዙ ይችላሉ? ዋነኛ ተግዳሮቶቹስ ምንድን ናቸው? የዛሬው እንወያይ መሰናዶ ዋነኛ ማጠንጠኛ ነው። በዚህ ውይይት ላይ የመንግስት ተወካዮች እንዲካፈሉ የጠቅላይ ሚኒስትር ጽፈት ቤትን በተደጋጋሚ በኢሜይል ብንጠይቅም ተሳታፊ አልመደቡልንም። በዚህ ምክንያት የመንግስትን አቋም በቀጥታ የሚገልጥ ወገን አላገኘንም። በውይይቱ እንዲሳተፉ 3 እንግዶችን ጋብዘናል። የውይይቱ ተሳታፊዎች አቶ ቴዎድሮስ ዘውዱ ቶሮንቶ ካናዳ በሚገኘው ዮርክ ዩኒቨርሲቲ የዶክትሬት ዲግሪያቸውን ለማጠናቀቅ ምርምር ላይ የሚገኙ የፖለቲካ ተንታኝ አሉ። እሺ። በአምነስቲ ኢንተርናሽናል የአፍሪካ ቀንድ ጉዳዮች አጥኚ አቶ ፍሳ ተክሌ ከናይሮቢ አሉ። እንዲሁም የአውሮፓ ፖለቲካ ከሚዘወርባት ብራስልስ ከተማ ጋዜጠኛ ገበያው ንጉሴ ናቸው። ገበያው አሎ ተናይስልኝ። እንግዶቻችን በውይይቱ ተሳታፊ ለመሆን ፈቃደኛ በመሆናችሁ በዶች ቬሌ ዲደብሊው ስም እና በአድማጮች ስም ከልብ አመሰግናለሁ። በቀጥታ ውይይታችንን እንጀምር። አቶ ቴድሮስ ዘውዱ ለዶክትሬት ማሟያ ጥናት ለአንድ ዓመት ግድም ኢትዮጵያ ውስጥ ቆይተው ነበር። የኢትዮጵያ ወቅታዊ ሁኔታዎችንም አሁን ካሉበት ካናዳ ሆነው በቅርብ ይከታተላሉ። ላለፉት 2 ዓመታት ሲብላላ የቆየው ቅራኔ ፈንድቶ ወደ ውጊያ ተሸጋግሯል። ጦርነቱ ምን ያህል ሰብአዊና ምጣኔ ሀብታዊ ጉዳት እንዳደረሰ በውል አይታወቅም። በአጠቃላይ ግን ምን ያህል ጉዳት አድርሷል ተብሎ ይገመታል? አቶ ቴድሮስ እስኪ ከርሶ ልጀምር። እሺ፣ በጣም አመሰግናለሁ ለግብዣው። እንግዲህ እስካሁን መሬት ላይ ያሉ ተጨባጭ መረጃዎች የሉንም፣ ግን የኢትዮጵያን ህልውና በሚመለከት ጉዳቱ ከፍተኛ ነው። ምክንያቱም አሁን በዓለም ዙሪያ ያሉ ሚዲያዎች እንዲሁም እኔ ያለሁበት ከተማ ድረስ በተለያዩ ጋዜጣዎች እና በተለያዩ ሬዲዮ ጣቢያዎች፣ በተለያዩ የቴሌቪዥን ተቋማቶች ስለ ኢትዮጵያ አሁን ስላለው ውዝግብ የሚሰራጨው ነገር ሲቪል ዋር እንደሆነ፣ ኢትዮጵያ የእርስ በርስ ግጭት ውስጥ እንደገባች አይነት ዜና ነው የሚቀርበው። ይሄ ለኢትዮጵያ ብሔራዊ ህልውና ጉዳት ያደርሳል፣ ከፍተኛ ጉዳት ያደርሳል። መንግስት የህግ የማስከበር ዘመቻ ላይ ነኝ ብሏል። ያንን እንኳን በቅጡ ለማስተናገድ አለመቻሉ የዓለም አቀፍ የሚዲያ ተቋም ለኢትዮጵያ ህልውና ጉዳት ያመጣል። ግን የኢትዮጵያ ህዝብ ላለፈው 30 ዓመት ያየውን በደሉን አይቶ እንዲሁም ላለፈው 2 ዓመት እኔ ኢትዮጵያ በነበርኩበት ጊዜ 1 ዓመት ቆይቻለሁ፣ ከ2019 በፈረንጆች አቆጣጠር እስከ 2020 ጁን ድረስ እዛ ነበርኩ። እዛ ያለው ህዝቡ በጣም ስጋት እንዳለው ነበረ የሚገልጸው የነበረው። እንግዲህ ለጥናት ነው የሄድኩት። ለጥናት በመሄድ ምክንያት ከብዙ ሰዎች ጋር ለመገናኘት እድል አጋጥሞኝ ነበር በተለያዩ ከተማዎች። እና የስጋታቸው ምንጭ የሆነበት ደግሞ ምክንያት ምንድን ነው? ህወሓት ከዶክተር አብይ ጋር የዶክተር አብይ መንግስት ያቀረበለትን ወይም የከፈተለትን ወይም ደግሞ በህዝባችን አባባል የማርያም መንገድ ሰጥቷቸው የማርያም መንገዱን መቀበል አልቻሉም። ይሄ ለእኛ ስጋት ነው ሚሉስ ነው። እንግዲህ መሬት ላይ ያለው እኔ በቆየሁበት ጊዜ የሰማሁት እና ያዳመጥኩት
ብዙ ሰዎችን ማነጋግሬ ተዋየውበት ጉዳይ ቢኖር ዛ ላይ ነው። ስለዚህ ኢትዮጵያ በብሔራዊ ጥቅሟ ጉዳት ደርሶባታል እላለሁ። እስኪ ደግሞ ወደ ሌሎች ጉዳዮችም እንመልከት። ከጦርነቱ ጋር በተያያዘ ስለተከሰቱ የሰብአዊ መብቶች ጥሰቶች እንመልከት። አቶ ፍሳ፣ እናንተ ቀደም ሲልም በመግለጫችሁ በተደጋጋሚ አስገንዝባችኋል። የሰብአዊ መብት ጥሰቱ ምን ደረጃ ላይ ይገኛል? ጥሰት ፈጻሚዎችስ ምን አይነት ቅጣት ይጠብቃቸዋል ተብሎ ይገመታል? እሺ፣ አመሰግናለሁ። ያው እንግዲህ ጦርነቱ ወይም ግጭቱ ከተጀመረ እንግዲህ አሁን 3 ሳምንት አለፈው። በዚህ ሂደት ውስጥ ያየናቸው እና በግልጽ የተናገርንባቸው የተወሰኑ አይነት የመብት ጥሰቶችን አይተናል። ግን እዚህ ጋር አንድ ማሳሰብ ፈልገው ነገር ባለው በተለይ በትግራይ ክልል ውስጥ ባለው የኢንተርኔት እና የስልክ አገልግሎት መቋረጥ ምክንያት ያለን መረጃ ውስን እንደሆነ ነው። ይህን ካልኩ በኋላ ግን ባለን በጥቂቱ መረጃ በዋነኝነት የሚነሳው ማይካድራ ከተማ ላይ ያለው የነበረው በኋላም የኢትዮጵያ ሰብአዊ መብት ኮሚሽን መግለጫ ያወጣበት በዚህ ሳምንት ጉዳይ ነው። በፈረንጆቹ አቆጣጠር በ9 እና እስከ ንጋቱ በ10 ኖቬምበር ድረስ በነበረው ጥቃት በመቶዎች የሚቆጠሩ ሰዎች እንደሞቱና ብዙ ሰዎች እንደቆሰሉ አምነስቲ መረጃ አለው። ከዛ በተጨማሪ ደግሞ በወቅቱ በተፈጸመው ጉዳት በተለይ ደግሞ ግንብ ሳሳር የሚባለው አካባቢ ላይ በደረሰው ጉዳት አማራና የትግራይ ተወላጅ ያልሆኑ ወይም ደግሞ ትግሬ ያልሆኑ ሰዎች እየተመረጡ እንደተጠቁ የከተማ ወጣቶች ከአካባቢ ሚሊሻ ጋር በመደባለቅ ይህን ጥቃት እንዳደረሱ ምንድን ነው ገጀራ፣ መጥረቢያ እና ዱላ የመሳሰሉትን መሳሪያዎች በመጠቀም ብዙ ሰዎች እንደሞቱ በአሰቃቂ ሁኔታ እንደሞቱ መረጃዎች አለን። በወቅቱ የነበሩ የተለያዩ ፎቶዎች እና ቪዲዮዎችን እነሱን ከመረመርን በኋላ እና በወቅቱ ደግሞ የሞቱ ሰዎች እና የቆሰሉ ሰዎችን በመሰብሰብ ላይ የተሳተፉ ሰዎችን ካናገርን በኋላ ነው ይህን ነገር ያደረግነው። ከዛ ቀጣይ ደግሞ በተለይ ወደ ጎንደር እና ወደ ሌሎች አማራ ክልል ለሕክምና የተወሰዱትን ጉዳቱ የተረፉ ሰዎችና ምስክሮችን አናግረናል። በዚህም እንግዲህ ጥቃቱ የደረሱት አካባቢ ሚሊሻ ጋር አብረው ይሰሩ የነበሩ የከተማ ወጣቶች መሆናቸውን አይተናል። ይሄ እንግዲህ በእኛ በኩል ማረጋገጥ የቻልነው የሰብአዊ መብት ጥሰት ነው። ምናልባት ከሌላም ከሚዲያም እንደምትሰሙት ሌሎች ጥሰቶች ሊኖሩ ይችላል። እኛ ያላረጋገጥናቸው ሊኖሩ ይችላሉ። ሁመራ ላይ የሚነገር አለ። ሌሎች ግጭቱ ያለባቸው ቦታዎች ላይ እንደዚሁ የሚነገሩ አሉ። እነሱ ስላላረጋገጥን በዛ ላይ መነገር አንችልም። ግን ያው ወደፊት በሰፊው ምርመራ የምንሰራባቸው ይሆናሉ። ጥሩ። ገበያው አንተ ካለበት የአውሮፓ እምብርት ብራስልስ ከተማ የአውሮፓ ፖለቲከኞች ጦርነቱን በተመለከተ ምን እያሉ ነው? እንግዲህ ኢትዮጵያ እንደሚታወቀው ትልቅ ሀገር ነች። በተለይ በአፍሪካ ቀንድ የአውሮፓ አጋር ነች። በዓለም አቀፍ ደረጃም ሁነኛ ቦታ ያላት ሀገር ነች እና በእንደዚህ አይነት ጠቃሚና አጋር ሀገር እንዲህ አይነት ሁኔታ ሲከሰት አስደንጋጭ ነው። ስለዚህ ሁሉም ይሄ ነገር እንዲቆም፣ ሰላም እንዲፈጠር፣ ከሁሉም በላይ ደግሞ ሰላማዊ ሰዎች እንዳይጎዱ፣ በጦርነት ውስጥም ደግሞ እርዳታ ለሚፈልጉት ሰዎች እርዳታ ለመስጠት እንዲቻል ይሄ መጠየቅ እና ግፊት ማድረግ የተለመደ ነው። እንደውም ኢትዮጵያ ላይ ሲሆን ደግሞ በከፍተኛ ጩኸቱ መበራከቱ የሚጠበቅ ነው። ምክንያቱም እንዳልኩት በጣም ትልቅ ቦታ ያላት ሀገር ነች። ከዚህ አንጻር ግን እንደው በሁለት ደረጃ ብናየው እነዚህ የሚጮሁት እና በጣም ከፍተኛ ግፊት የሚያደርጉት አንደኛዎቹ ተንታኞች፣ ምናልባትም ቲንክ ታንኮች ወይም ደግሞ መንግስታዊ ያልሆኑ ድርጅቶች፣ እነዚህ በጣም የኢትዮጵያ መንግስት ወረራ እያካሄደ ነው፣ ዘር ማጥፋትም ይሉታል። ሰሞኑንም የኢትዮጵያ መንግስትም እየዞረ ያስረዳ ነበር። መንግስታቱ ደግሞ እንደተባለው የሚያሳስባቸው መሆኑንና ሰብአዊ መብት ጥሰት እንዳይፈጸም ጥንቃቄ እንዲደረግ ቢቻል ደግሞ በዳያሎግ ችግሩ እንዲፈታ ይፈልጋሉ። ሆኖም ግን በተለይ ጦርነቱ በቲፒኤልኤፍ በኩል በደረሰ በመከላከያ ሰራዊቱ በደረሰ ጥቃት መሆኑን ከተረዱ በኋላ እንዲህ አይነቱ ነገር መቼም ማንኛውም መንግስት ቢሆን እንዲህ አይነት እርምጃ ሲወሰድ ጦርነት ባይወስድ ነው የሚገርመው እና ይገባቸዋል። ይህንን የመቀበል ነገር አለ። ያም ቢሆን ግን ዞሮ ዞሮ መንግስት ነው እና ጫናው እና ግፊቱ በመንግስት ላይ ኃላፊነት ወስዶ ችግሩ እንዲቆም የመፈለግ ሁኔታ አለ። ግን በቲፒኤልኤፍ በኩል መንግስት የሚለው ብቻ ሳይሆን የራሱም የቲፒኤልኤፍ ከፍተኛ አመራር ወጥቶ ጥቃቱን የፈጸሙት መሆኑን ያረጋገጡ በመሆኑ ይሄ ድርጊት ለኢትዮጵያ መንግስት ህግ የማስፈጸም እርምጃ ነው ለሚለው ትልቅ ጆሮ የሚስብ ነገር ሆኖ መንግስት የሚወስደውን እርምጃ ባይደግፉም ግን ገፍተው ይህንን እርምጃ ሲቃወሙ አይታይም። ያም ሆኖ ግን በአካባቢው ሰላም የመፍጠር ሂደት በተቀዳሚ መንግስት ኃላፊነት በመሆኑ ይሄ እንዲሆን ጥሪ ያደርጋሉ።
ስለዚህ በዚህ መልኩ ነው የዓለም አቀፉ ማህበረሰብ ተጽኖ ያለው። በእውነቱ ይሄንን ጉዳይ የመንግስት ተወካይ ኖሮ ቢያብራራው ጥሩ ነበር። ያው ግን ለጠቅላይ ሚኒስትር ጽፈት ቤት በውይይቱ የሚሳተፍ ተወካይ እንዲመድቡ በተደጋጋሚ ጠይቀናል። ሰው አልተመደበልንም። እንግዲህ ጠቅላይ ሚኒስትር አብይ አህመድ በቅርቡ እንደ አንዲት ሉዓላዊት ሀገር ኢትዮጵያ በግዛቷ ህግን የማስጠበቅ ማናቸውም መብት አላት ሲሉ ጠንከር ያለ መግለጫ ሰጥቷል። ይህንን እንደው አክለህ የምዕራቡ ዓለም እንግዲህ እነዚህ ተንታኞች የሚባሉ አሉ፣ በእርግጥ ሌላ ነገር ሲሰሩ የሚታዩ በርካታ ተንታኞች አሉ። የምዕራቡ ዓለም በተለይ ደግሞ የአውሮፓ ፖለቲከኞች ከዚህ በኋላ ግንዛቤያቸው ምን ይመስላል? ጉዞ አድርገዋል እንደተባለው የመንግስት ባለስልጣናት፣ ቀደም ሲልም እንደጠቀስኩት ጉዞ አድርገዋል። መጀመሪያ ላይ ከነበረው አመለካከታቸው አሁን ያላቸው ግንዛቤስ ምን ይመስላል? እዚህ ላይ እስኪ አክል አጥር አድርገን ነገር ዋናው እነዚህ ተንታኞቹ በተመለከተ አንደኛ ነገር ብዙዎቹ ተንታኞቹ አቋም የወሰዱና ምናልባትም ቲፒኤልኤፍ ጋር በቅርበት የሚሰሩ ከፍተኛ የሆነ ኔትወርክ ያለበት ነው። ስለዚህ ጩኸቱም ከፍተኛ ነው። ወረራ እየተካሄደ ነው፣ ጄኖሳይድ ነው፣ መንግስት በራሱ መንግስት ህዝብ ላይ ዘመቻ ጀምሯል የሚለው ጩኸትና ግፊት ያየለ በመሆኑ ያንን የሚያንጸባርቁ እነዚህ ተንታኞች በከፍተኛ ደረጃ የኢትዮጵያ መንግስት የሚወስደውን እርምጃ እንዲያቆም የሚያደርጉት ግፊት አለ። ግን ሁኔታውን ሲረዱ በመንግስታት ደረጃ መንግስት ወደ ጦርነት የገባበትን ምክንያት የመቀበልና ያም ሆኖ ግን ደግሞ መንግስት እንደ መንግስትነቱ ሰላም እንዲፈጥር በኃላፊነት እንዲንቀሳቀስ የመጠየቅ ሁኔታ ነው ያለው። በኢትዮጵያ ውስጣዊና ዓለም አቀፋዊ ፖለቲካዊ ሂደቶች ምን መልክ እንዳላቸው በመጠኑም ቢሆን ለመዳሰስ ሞክረናል። ጦርነቱ ካበቃ በኋላ ምን አይነት ተግዳሮቶች ሊኖሩ ይችላሉ ትላላችሁ? እንደው ላብነት ያህል በተጎራባች ክልሎች ነዋሪ ህዝቦች መካከል ያለው ግንኙነት አስተዳደራዊ ጥያቄ ያለበት ነው ቀደም ሲልም። ከዛ ባሻገር ደግሞ ብሔር ተኮር የሆኑ የተፈጸሙ ግፎችም አሉ፣ በውል የሚታወቁ ማለት ነው፣ እኛ የምናውቃቸው። እዚህ ላይ ምን ይላሉ አቶ ፍሳ? ምን ያክላሉ? እንግዲህ በእነዚህ አካባቢዎችም እና በሌላ ቦታዎች ላይ የኢትዮጵያ የቅርብ ጊዜ ታሪክ እንደምታውቁት የግጭትና የእርስ በርስ መተላለፍ ያለበት በተለይ ደግሞ በሰብአዊ መብት ቋንቋ ከባድ የሆኑ የሰብአዊ መብት ጥሰቶች ያሉበት ነው። በእኛ እድሜ ለምሳሌ ቀይ ሽብር፣ ከዛ በኋላ 17 ዓመት ጦርነት፣ ከዛ በኋላ ደግሞ በኢህአዴግ ጊዜ ለ27 ዓመት በቆየበት ጊዜ እንዲሁ በተለያዩ ቦታዎች ላይ የሚፈጸሙ ከባድ የሰብአዊ መብት ጥሰቶች ነበሩ። አሁንም እንግዲህ ከተጀመረው ማሻሻያ ወይም ሪፎርም ጋር ደግሞ እንደዚሁ በተለያዩ ቦታዎች ላይ ከባባድ የሆኑ በመንግስትም ሆነ በመንግስታዊ ባልሆኑ አካላት የሚፈጸሙ ጅምላ ጥቃቶች፣ ማንነት ላይ ያተኮሩ ጥቃቶች አሉ። ይሄም የአሁኑ ጦርነት ውስጥም የሚካተቱ እንደዚሁ ነገሮች ይኖራሉ፣ የማይሰራውንም ጨምሮ። ስለዚህ ከዚህ አንጻር ጦርነቱ በሚያልቅበት ጊዜ ምን መሰራት አለበት የሚባለው ይሄ የግጭት ታሪክ ጥሏቸው ያለፏቸው ጠባሳዎች የሚድኑበት ሂደት በሌሎች ሀገሮችም የተለመደ አሰራር አለ። የሽግግር ፍትህ ወይም ደግሞ በእንግሊዝኛ ትራንዚሽናል ጀስቲስ የሚባለው እሱን ሂደት በግድ አገሪቷ መሄድ አለባት። የሽግግር ሂደት ምንን ያካትታል? አንደኛ ለበፊቱ ለተፈጸሙ ወንጀሎች ማነው ኃላፊ የሚለው እስካሉም እነዛን ከባድ የሚባሉ ወንጀሎች እና የሰብአዊ መብት ጥሰቶች የፈጸሙ ሰዎች ለህግ ማቅረብን፣ ተጎጂዎቹን አስፈላጊውን ካሳ፣ እውቅና፣ ይቅርታ የመሳሰሉትን ነገሮች መፈጸምን ያካትታል። ያ ባልሆነበት ሁኔታ ወደፊት እንሻገር ብሎ ማለት አይቻልም። ምክንያቱም ቁስሉ አይድንም፣ ቂሙ አይድንም። ቂም ባልዳረበት ሁኔታ ደግሞ ምንጊዜም ለተመሳሳይ ግጭት የሚያድን ነው እና መንግስት አንደኛው ማሰብ አለበት ብለን በተለያዩ ጊዜዎች የምናስታውሰው እና የምናሳስበው ነገር እነዚህ የተጠራቀሙ የተንከባለሉ የቂምን ጠባሳዎች እንዲሽሩ መሰራት ያለባቸውን ስራዎች መንግስት ማካሄድ አለበት። በማንነትም ላይ ያተኮረ፣ በድንበርም ላይ ያተኮረ። ለምሳሌ ባለፈው አመት ባወጣነው አመታዊ ሪፖርት ላይ በዚህ በወልቃይት አካባቢ የሚኖሩ የአማርኛ ተናጋሪ ሰዎች ወይም አማራዎች ቋንቋውን በመናገራቸው ብቻ ይታሰሩ እንደነበር፣ ሲበዛ የሚደበደቡ እንደነበር፣ አንዳንዴም ደግሞ የአማርኛ ሙዚቃዎችን በሚሰሙበት ቤታቸው ውስጥ እንኳን በሚሰሙበት ጊዜ እንደዚሁ እንግልት ይደርስባቸው እንደነበረ ገልጸናል። እና ይሄ ታሪክ እንደገና መቆም አለበት እና ያንም ደግሞ ለማስተካከል አንደኛው ኃላፊነትን ማመቻቸት፣ ተጎጂዎቹም ተገቢውን ካሳና እውቅና መስጠት ያስፈልጋል። ይሄ ራሱን የቻለ ጊዜ የሚጠይቅ ነው። ያንን ማድረግ ካልተቻለ ወደፊትም ይቀጥላል ማለት ነው። እንግዲህ በተወሰነ መልኩ መፍትሄ የሚባልም ነገር ነው የጠቀሱልን። በኋላ ላይ ወደ መፍትሄው ስንመጣ የበለጠ ያብራሩልናል አቶ ፍሳ። አቶ ቴድሮስ እዚህ ላይ ምን ይጨምራሉ? አስተዳደራዊ ሁኔታዎች ምን መልክ ይኖራቸዋል? ሁሉንም ወገን ያሳተፈ ውይይት እንዲደረግ በተለይ ምዕራቡ ዓለም ጥሪ እያስተላለፈ
ያለፈ ነው? ሁሉን አቀፍ ሲባልስ እነማንን ያካትታል? በነገራችን ላይ ይህም ጥያቄ ቢሆን የመንግስት ተወካይ ብቅ ብሎ ቢያብራራው መልካም ነበር። ግን አቶ ቴድሮስ የርሶን ትንታኔ እናዳምጥ። ሁሉን አቀፍ ሲባል እነማን ናቸው? ሁሉን አቀፍ ማለት ውይይት ከተካሄደስ እነማን ናቸው በአጠቃላይ የውይይቱ ተሳታፊዎች ተብሎ የሚገመተው? እሺ፣ በጣም አመሰግናለሁ። እንግዲህ እኔ የኢትዮጵያን ችግር ከመቶ ዓመት በፊት ከብሔር በላይ ሆነው በጥንቃቄ ያጠኑ ብዬ ማያቸው ሰውዬ ገብረህይወት ባይከዳኝ ናቸው። እና ገብረህይወት ባይከዳኝ በዛን ጊዜ የመንግስትና የህዝብ አስተዳደር በሚለው መጽሐፋቸው ላይ ሲጠቁሙ ምን አሉ? መንግስት ወይም ማስተዳደር ማለት ከመኳንንት እልፍኝ የሚወጣ ሳይሆን ከህዝብ ልብ መቀዳት አለበት ብለው ነበር። እና ይሄ ነበር እንግዲህ የኢትዮጵያ ጥያቄ። አይ ቲንክ የኢትዮጵያ አብዮት በሚፈነዳበት ጊዜ በ1974 ከህዝብ ልብ የሚቀዳ መንግስት መምጣት አለበት የሚለው ስራ ሳይሰራበት ቀርቶ በ1991 በኢሮፓን አቆጣጠር እንደገና ከጠበንጃ አፈሙዝ የፈለቀ ኢህአደግ በሚባል ህወሓት በሚመራው ድርጅት 4 ኪሎ ፓርላመንት ገባ። እና አሁን ላለፈው 27 ዓመት ኢትዮጵያ ውስጥ የቆየው ከጠበንጃ አፈሙዝ የፈለቀ ኃይል የመሰረተው አሰራር ነበር። አሁን ሁለገብ የሆነ ሁሉን ያሳተፈ መንግስትና አስተዳደር እንዴት ይምጣ በሚባልበት ጊዜ አይ ቲንክ ያለፈው 2 ዓመት በዶክተር አብይ ይህ ነው መሪነት። እኔ እንግዲህ 1 ዓመት ሙሉ እዛ ቁጭ ብዬ እንደታዘብኩት ከሆነ ህዝቡ ሬዲ ነው። ህዝቡ ሰልችቶታል። ህዝቡ መሳተፍ ይፈልጋል። ህዝቡ ራሱን ኤክስፕሬስ ማድረግ ይፈልጋል። ግን የፖለቲካ ድርጅቶች ሊፈጠሩለት አልቻሉ። ራሱን የሚያሳትፉት ወይም የህዝቡን ስሜት አደባባይ ድረስ አቅርበው በተግባር የሚለውጡለት እና ህዝቡ አሳታፊ የሆነ ማለት አሁን እንግዲህ ሁላችንም እንደምናውቀው ሁሉንም ሊያሳትፍ የሚችል ምን አይነት ስርዓት ያስፈልጋል ነው። አሁን መሬት ላይ ያለው አሰራር አስተዳደሩ በቡድን ብሔር ተኮር የሆነ ቡድን ላይ የተመሰረተ ነው። ይሄ የቡድን አሰላለፍ ደግሞ እኔ ለምሳሌ ኢትዮጵያ የሄድኩበት አንዱ ትልቁ ምክንያት የውህድ ማንነት የተባለ አካል ከ40 ሚሊዮን በላይ የሚሆን ህዝብ ተገፍቷል። ቦታውም ውስጥ የለም። አሁን የፌዴሬሽን ምክር ቤት አለ፣ ፓርላመንት አለ፣ እያንዳንዱ ብሔረሰብ ተወክሏል። ግን ውህድ ማንነትን የወከለ የለም እና ከመጀመሪያውም አግላይ ነበረ ማለት ነው። እና ሁሉንም ሊያሳትፍ የሚችል እንግዲህ ኢትዮጵያ ውስጥ በአንድ ዓመት ቆይታ ያየሁት 3 አይነት አመለካከት፣ አንዱ በግለሰብ ላይ የተመሰረተ መንግስት ቢመጣ ይሻለናል የሚሉ ኃይሎች አሉ። አይ በቡድን መቀጠል አለበት ካሉ፣ ነጠላ ማንነት ካለ ውህድ ማንነት ደግሞ አለ የሚሉ አካሎች አሉ። እና አሁን እነዚህን ሁሉ ሊያጣጥም የሚችል ነፃና ገለልተኛ የሆነ በቅንነት ኢትዮጵያኖችን ሊያሳትፍ የሚችል መዋቅር ተዘርግቶ ያለው መንግስት ቀጥሎ መሸጋገር መቻል አለብን ነው የምለው። ገበያው፣ አንተስ ሊኖሩ ይችላሉ የምትላቸውን ተግዳሮቶች ጥቀስልን እስኪ። እሺ፣ እኔ እንደው ከስጋቶቹ ልጀምር። እንዳልከው አሁን ይሄ ጦርነት ሲጀምር ሰው የሚለውና ስጋቱ ምንድን ነው ሲባል፣ አንደኛው ስጋት ይሄ ጦርነት በትክክል የህዝብ ለህዝብ ጦርነት አይደለም። ያን ህዝብ መቼም እናውቀዋለን። አማራና ትግሬ አይደለም ይሄ ጦርነት ያለው። በአማራና በትግሬ ህዝብ መካከልም ሆነ በማንኛውም የኢትዮጵያ ማህበረሰብ ውስጥ በመሰረቱ ቅራኔ የለም፣ ፖለቲከኞቹ የሚፈጥሩት ትርክት ካልሆነ በስተቀር። ስለዚህ ይሄ ጦርነት ግልጽ ነው። ቲፒኤልኤፍ እና የአዲስ አበባው የዶክተር አብይ መንግስት የፖለቲካ አለመግባባት አላቸው። ይሄ አለመግባባት በፖለቲካ ሳይፈታ ቀርቶ እንደተባለው ቲፒኤልኤፍ በወሰደው የኃይል እርምጃ ምክንያት ወደ ጦርነት ተገብቷል። ስለዚህ በመከላከያ ኃይልና በቲፒኤልኤፍ ታጣቂዎች የተደረገ ጦርነት ነው እንጂ የህዝብ ለህዝብ የተደረገ አንድ ህዝብ በአንዱ ህዝብ ላይ ወረራ የፈጸመ አይደለም። ይህንን ህዝቡ ያውቀዋል። ከጦርነቱ አሁን ነፃ ወጡ በሚባሉት አካባቢዎች ያለው የህዝብ ስሜትም የሚያሳየው ያንን ነው። ስለዚህ ከዚህ በኋላ ጭራሽ አብረን ልንቀጥል የማንችልበት እርሾ ይሆናል የሚል ስጋት የለኝም። በሁለተኛ ደረጃ ይሄ ዶክተር አብይ አምባገነን ሊሆኑ ይችላሉ የሚለው ደግሞ ስጋት እውን የማይሆንበት ምክንያት ቲፒኤልኤፍ የሚቆጣጠረው እና አቶ መለስ የሚመሩት ቲፒኤንትን አይነት አይደለም የዶክተር አብይ ፓርቲ። ያን ጊዜ ቲፒኤልኤፍ ራሱ ሁሉን ነገር ተቆጣጥሮ ለኦሮሞ እና አቶ አባዱላን፣ ለደቡብ እና አቶ አባተ ኪሾን፣ ለሶማሌ እና አቶ አብዲኤሌን ምስለኔ ሰጥተው፣ ግን በማዕከልነት ቲፒኤልኤፍ ነበር የሚቆጣጠረው። ዛሬ ከጦርነቱ በኋላ አንደኛ በራሳቸው በዶክተር አብይ ፓርቲም ቢሆን ራሳቸው በምስልኔ የተከበቡ አይመስለኝም። እንደነ ሙስጠፌ የመሳሰሉ እና አቶ ደመቀ መኮንንም ወይም ደግሞ ሌሎችም ዛሬ
በዚያ በራሳቸው ፓርቲ ውስጥ ያሉት ኃይሎች የፖለቲካ ሰብእና ያላቸው አክቲቮች የሆኑ ናቸው እና ተላላኪዎች ያሳይሆኑ የራሳቸውን አጀንዳ ማስፈጸም የሚችሉ በራሳቸው ጠንካራ ፓርቲ ነው የሚሆኑት። በሁለተኛ ደረጃ ተቃዋሚዎች ከሞላ ጎደል አሉ። ስለዚህ እነዚህ ተቃዋሚዎች ሁኔታዎች አስገድደውም ሆነ ወይም ሁኔታው ፈቅዶ ተሳትፎ ስለሚኖራቸው በምንም ተአምር በጦርነት ስላሸነፉ አምባገነን ሊሆኑ ይችላሉ የሚል ስጋት አይኖርም። ምናልባትም ይሄ ጦርነት ያልተፈለገና አደገኛም ቢሆን ግን ለአዲስ ጅማሮና የተሻለ ሁኔታ ለመፍጠር አጋጣሚው ሊፈቅድ ይችላል የሚል እምነት አለኝ እና ምናልባት ይሄ ጦርነት ለደናስ ቢሆን የሚል እይታም አለ በአንድ በኩል። እሺ፣ አቶ ፍሳ ቀደም ሲል የመፍትሄ ማሳቦች የሚመስሉ ነገሮች ናቸው ቀደም ሲል በጠቀሷቸው ነጥቦች ላይ የተንጸባረቁት። በጦርነቱ ሂደት የተፈጸሙና የሚታወቁ ግፎች እስከ ጦር ወንጀለኝነት ሊያስጠይቅ እንደሚችልም ገልጣቸዋል። ከማይካድራው ጭፍጨፋ በተጨማሪ ሌሎች አካባቢዎች የተፈጸሙ በደሎች ስለመኖራቸው ምን ያደረጋችሁት ማጣራት አለ? ወንጀል ፈጻሚዎች በህግ ተጠይቀው ዘላቂ ሰላም እንዲሰፍን ምንስ መደረግ ይኖርበታል ይላሉ? እንግዲህ ማይካርዳ ላይ የተፈጸመው ነገር ያው ተጨማሪ ማረጋጋትን ይፈልጋል። ግን አንደኛው በአንድ መልኩ የጦር ወንጀል ሊሆን ይችላል፣ የጦርነቱ አካል አስመስሎ ከተፈጸመ ማለት ነው። ሌላኛው ደግሞ በስብዕና ላይ የተፈጸመ ወንጀል ወይም ደግሞ ክራይም አጌንስት ሁማኒቲ የሚባለውንም ደረጃ ሊደርስ የሚችል ዓለም አቀፍ ወንጀል ሊሆን ይችላል። ያው እነዚህ እንግዲህ እነዚህ አይነት ድርጊቶች መፈጸም በኢትዮጵያ ሕግም ወንጀል ነው። ግን ዓለም አቀፍ ወንጀል መሆኑ ምንድን ነው እንደምታው የሚለው ሊጠየቅ ይችላል። ዓለም አቀፍ ወንጀል መሆኑ በዚህ ወንጀል የተጠረጠሩ ሰዎች በኢትዮጵያ ግዛትም ሆነ ወደ ሌላም በሚሄዱበት ጊዜ ሊጠየቁ ይችላሉ። ማንኛውም ሀገር እነዚህ አይነት ጉዳይ ላይ የተጠረጠሩ ሰዎችን ይዞ የመመርመርና አስፈላጊውን ፍትህ የመስጠት ግዴታ ይኖርበታል። ቅጣቱም ከፍተኛ ነው። ከዛ በተጨማሪ ደግሞ በጦርነት ውስጥ መፈጸም የሌለባቸው ጦርነት እየተካሄደም ቢሆን የጦርነት አካሄድ ህግ አለው። አንደኛው በጦርነቱ የማይሳተፉ በተለይ ደግሞ ሰላማዊ ሰዎችን ማጥቃት የተከለከለ ነው። እንደ ጦርነት ስትራቴጂ፣ እንደ ጦርነት መንገድ ወስዶ በጦርነት ውስጥ ተሳትፎ የሌላቸውን ሰዎች ሰላማዊ ሰዎች ሊሆን ይችላል፣ የቆሰሉ ሰዎች ሊሆን ይችላል፣ የተማረኩ ሰዎች ሊሆን ይችላል፣ እነዚህ የመሳሰሉት ላይ ጥቃት መፈጸም የጦር ወንጀል ነው። ሌላው ሰላማዊ ሰዎች መኖሪያዎች አካባቢ ላይ የጦር ካምፖችን ወይም ደግሞ በጦርነት ጊዜ ኢላማ ሊሆኑ የሚችሉ ቦታዎችን ማስቀመጥ እና አካባቢው ላይ ያለውን ሰው ለአደጋ ማጋለጥም ወንጀል ነው። በተቃራኒው ሌላኛውም ወገን ደግሞ እንደዚህ አይነት ቦታዎች ላይ ተቀምጧል ብሎ ልዩነት የማይፈጽሙ ከባድ ስርጭት ያላቸው የጦር መሳሪያዎችን ለምሳሌ እንደ መድፍ፣ ሞርታር የመሳሰሉትን ወይም ደግሞ የሚመሩ ያልሆኑ የአውሮፕላን ቦምቦችን መጠቀም ሰላማዊ ሰዎች ላይ በተለየ ከተማ ጦርነት ላይ እንደዚሁ የጦርነት ወንጀል ተደርጎ ሊፈጸም ይችላል። በጦርነት ውስጥ ሌላ መፈጸም የሌለበት ነገር ለምሳሌ ሆስፒታልስ፣ ትምህርት ቤቶች፣ የእምነት ተቋማት መጠበቅ ያስፈልጋል። እነሱ ላይም እርምጃ መውሰድ አያስፈልግም። ሰብአዊ ጋሻ ማድረግ ሰዎችን እንደዚሁ የጦር ወንጀል ሊሆን ይችላል እና ከሁለቱም ወገኖች ነው የሚጠብቀው። አንደኛው ወገን ህጉን አላከበረም ብሎ ሌላኛው ወገን ደግሞ እኔም እነዚህን ህጎች መጣስ እችላለሁ የሚለው ነገር በህጉ ተቀባይነት የለውም። ግዴታዎቹ ለሁለቱም ወገኖች እኩል የሚሰሩ ናቸው። ወደ ማጠቃለሉም እየሄድን ነው። አቶ ቴዎድሮስ ዘላቂ ሰላም እንዲሰፍን ከጦርነቱም በኋላ ምን መደረግ አለበት ይላሉ? እንግዲህ ዘላቂ ሰላም ለማምጣት የኢትዮጵያ ችግሮች ምንድን ናቸው? ታሪካዊ ችግሮች ምንድን ናቸው በምንልበት ጊዜ ትልቁ ችግር የፖለቲካል ኮንትሮል ወይም ፖለቲካን ተጠቅሞ ህዝቡን ለመቆጣጠር እንጂ ፖለቲካን ተጠቅሞ ህዝብን ሪፕሬዘንት ለማድረግ ህዝብን ውክልና ህዝቡን እንቆጣጠሩ ወይስ ህዝቡን እንወክለው? ይሄ አንዱ መሰረታዊ ችግራችን ነው። አሁን ፖለቲካ ህዝብን መወከል መቻል አለበት። ሁለተኛ ደግሞ ፓርቲና ስቴት አንድ ነው። ለምሳሌ ህወሓት ማለት ትግራይ ነው፣ ትግራይ ማለት ህወሓት ነው። እንደዚህ አይነት አመለካከቶች ትክክል አይደሉም ኢትዮጵያ ውስጥ። ይሄ ዘይቤ ደግሞ መቀየር አለበት። እነዚህ ናቸው እንግዲህ መሰረታዊ ችግሮች። ሶስተኛ መሰረታዊ ችግር የኢትዮጵያ ምንድን ነው? ሰጥቶ መቀበል የሚባል የፖለቲካ ባህል እንዲዳብር ስራ መሰራት አለበት። እስካሁን የቆየው ምንድን ነው? ሁሉንም ጠቅልዬ እወስዳለሁ ነው። አሁን ኢትዮጵያ ውስጥ ዘላቂ መፍትሄ ለማምጣት መሬት ላይ ካለው ተጨባጭ ሪያሊቲ መነሳት አለብን። መሬት ላይ ያለው ህዝብ አልተጠናም። ኢህአደግ አዲስ አበባ ሲገባ የነበረው አመለካከት ምንድን ነው? በህዝብና በመንግስት መካከል ልዩነት ነበረ ነው። ላለፈው 27 ዓመት ግን በመንግስትና በህዝብ ብቻ ሳይሆን
በህዝብና በህዝብ መካከል ልዩነት እንዲመጣ ነው የተደረገው። ምክንያቱም የጋራ ቤት የለንም የተነጣጠልን ነን የሚል አመለካከት ነው በሰፊው በዘመቻ ሲሰራ በታሪካችን አይተነው ማናውቁ። በደርግ እንኳን የ17 ዓመቱ የጦርነት ዘመን ሰላማዊ ሰው ሲታረድ በጩቤ ሲወጋ ሲቆረጥ አሁን ማይካርዳ ጋር እንደተደረገው አልተደረገም ነበር። ምክንያቱም ህዝብ ለህዝብ ይተዋወቅ ነበር። አሁን ግን ህዝብ ለህዝብ ለማናከስ ህዝብ ለህዝብ ለማጋጨት ትልቅ የፖለቲካ ስራ ነው ላለፈው 27 ዓመት ሲሰራ የነበረው። እና አሁን ይሄ ህዝብ ለህዝብ የአግድምዮች ግንኙነታችንን ማጠናከር መቻል አለብን። ያንን አጠናክረን በመንግስትና በህዝብ ደግሞ መካከል ያለው ግንኙነት እንዲዳብር ፖለቲካ የህዝብ መቆጣጠሪያ መሳሪያ ሳይሆን ህዝብ የሚወከልበት መሳሪያ ነው ወደሚለው አመለካከት መዞር አለብን እና አንድ ላይ ሆነን የጋራ ቤታችንን እንስራት ኢትዮጵያ። በጣም ጥሩ። እሺ ገበያው አንተስ ምን መደረግ አለበት ትላለህ ለማጠቃለል ያህል? እሺ እንደው ለዘለቄታው ይሄ የኢትዮጵያ ፖለቲካ ወደዚህ የገባንበት እንደተባለው በ27 ዓመት ውስጥ የተዘራው የጎሳ ፖለቲካ እንዲህ አይነት እኔና እናንተ እኔና እነሱ የሚል የጎንዮሽ ቅራኔ ነው የፈጠረው። ፖለቲከኞቻችን በሚያሳዝን መልኩ ዛሬ ህዝብን ለስቃይ ዳርገው ህዝብ ሞቶ በዛ ፖለቲካ መስራት ይፈልጋል። የሚያሳዝን ነው። ድሮ ፖለቲካ ፓርቲዎች እርስ በርስ ነበር የሚዋጉት። ዛሬ ህዝብ ሰላማዊ ሰው አሁን በደቡብም በዚህ በኦሮሚያ አካባቢም በማይካድራም የተፈጸመው በእነዚህ ንጹሐን ሞት ፖለቲካ መፍጠር ይፈልጋል። እንደዚህ አይነት የፖለቲካ ፓርቲዎች እስካሉ ድረስ በሀሳብ አሸንፈው ሳይሆን እንዲህ አይነት ህዝብን ለስቃይ ዳርገው ፖለቲካ ለመስራት የሚፈልጉ ኃይሎች ካሉ በጣም አስቸጋሪ ነው። ስለዚህ የዚህ አይነት ፖለቲከኞች ምናልባት አሰራራቸውን ቀይረው በሀሳብ በጋራ ይሄንን የጋራ አንድነት የማንነትን ጥያቄ የግልና የወልን መብት በአዋሃደ መልኩ እንዴት እንጀምር በሚል ሀ ብለው መጀመር መቻል አለባቸው። ሁሉ አሳታፊ በሆነ ጉባኤ የጋራ አጀንዳ ሴት አድርገው ሊቀጥሉ የሚችሉበት መንገድ መጀመር አለበት። ምናልባትም ይሄ ጦርነት እንዲህ አይነት ሁኔታ ሊያመጣልን ይችል ይሆናል ብዬ ተስፋ የማደርገውም ለዚህ ነው። አቶ ፍሳ እርሶስ እንደው ለማጠቃለል ያህል የሚጨምሩት ነገር አለ? አንድ መጨመር የምፈልገው ወይም ደግሞ በጣም ማስመር የምፈልገው ነገር እንዲሁ በህገ መንግስት በማሻሻል እና ያለፈውን አልፎ አልትተነው እንሂድ በሚለው ብቻ እስካሁን ያሉትን ችግሮቻችንን ሳንነካ እና እነሱን እነዛን ጠባሳዎች ሳንሸፍ እንደ ሀገር መቀጠል አስቸጋሪ ነው። አሁንም እየታየ ያለው ያ ነው እና እነዚህን የቆዩ ችግሮች አምኖ እና ችግር መሆናቸውን በሁሉም ደረጃ ተግባብቶ ለሚያስፈልገው መልኩም ደግሞ ፍትህ ሰጥቶ ካላለፍን በተለይ ሰብአዊ መብት ጥሰት የሚፈጽሙ ሰዎች መንግስትም ሆነ ከሌላ በኩል ጊዜን ተጠያቂነት የማያገኙ ከሆነ ያለመጠየቅ ባህልን ወይም ካልቸር ኦፍ ኢምፒዩኒቲ የሚለውን ይፈጥራና ወደፊት መጓዝ ይከብዳል። ስለዚህ እዛ ላይ በጣም ማተኮር ያስፈልጋል። ያ የሚሰጠው ፍትህ ለአንድ ወገን ብቻ አይደለም፣ ከሁለቱም ወገን ወይም ከብዙ ወገኖች እነዚህ ለሰብአዊ መብት ጥሰቶች የፈጠሩ ጸጥታ አካላት ሊሆኑ ይችላሉ፣ የመንግስት ባለስልጣኖችም ካሉ መጠየቅ መቻል አለባቸው። ሌላው ከዚህ ጋር እንዲሁ መለመድ ያለበት ነገርም እንደ ህዝብም በንግግር መደንገጥ የለብንም። አንደኛው ሰዎች ሀሳባቸውን መግለጽ እንዳለ መብት እንዳላቸው ማወቅ አለብን። ግን የሚገደቡ የንግግር አይነቶች አሉ። እዛ ደረጃ ውስጥ ካልገቡ ድረስ እነዚህ መብቶችን ለመገደብ የምናደርገው ጥረት ሌላ ጭቆናን ይፈጥራሉና ምን ይባላል አንድ ዲሞክራሲ ጥሩ ነው መባል ለመባል የንግግር ነጻነት በሰፊው መገደብ አለበት። ያ ባልሆነበት ሁኔታ ዲሞክራሲ ሊገነባ አይችልም። ልክ እንደዚሁ ሁሉ ደግሞ ካልጀንበር ነውም መብቱን የቱ ድረስ ነው ትክክል የቱ ድረስ ነው ትክክል ያለው ላይ የሚለው ማድረግ አይቻልም። ብዙ ጊዜ አሁን ለዛ በቂ አይደለንም ገና ነን ወደፊት ነው ምናምን የሚባሉ ነገሮች አሉ። ሌሎች ሀገሮች እዚህ ጋር የደረሱት እነዛን መብቶች ኤክሰርሳይዝ አድርገው ተለማምደዋቸው ነው እና እኛም እነዛን መለማመድ መቻል መጀመር አለብን። ሳንለማመዳቸው ልናውቃቸው አንችልም። ዋልታ ረገጥ ነገሮች የሚበዙት ለእኛ አዲስ ስለሆነ ነው እና ሾክም ያደርጉናል። ብንለምዳቸው ግን ኦኬ ይሄ ይወክለኛል አይወክለኝም የሚለውን ነገር ብሎ የማለፍ ልምዱም ባህሉም ይኖረናል፣ የመቻቻል ባህሉም ይኖረናል። እና ስንገድበው ነው ችግሩ እንጂ ካልገደብ ነው እየተለማመድ ነው እና እየተስተካከለ ነው የሚሄደው ነው የሚለው እሱን ለማሳሰብ ነው። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። እንግዲህ አድማጮች በዚህ ውይይት ላይ የመንግስት ተወካዮች እንዲካፈሉ የጠቅላይ ሚኒስትር ጽፈት ቤትን በተደጋጋሚ በኢሜይል ብንጠይቅና ምላሽ ቢሰጡንም ተሳታፊ ግን አልመደቡልንም። እንግዲህ ትግራይ ውስጥ የሚደረገውን ውጊያ ተከትሎ በኢትዮጵያ ውስጣዊና ዓለም አቀፋዊ ፖለቲካዊ ሒደቶች ምን መልክ ሊይዙ ይችላሉ? ዋነኛ ተግዳሮቶቹስ ምንድናቸው? በሚል ያደረግነው ውይይት በዚሁ ይጠናቀቃል። ሁላችሁንም የውይይቱ ተሳታፊዎች በአድማጮች ቻችንና በዶቼ ቬሌ ዲደብሊው ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እኛም እናመሰግናለን። በጣም እሺ። እናመሰግናለን። ሁላችሁም ደህና ሁኑ። በያላችሁበት ደህና ሁኑ። እሺ፣ ደህና ሁኑ።